በፍቅረኛው ላይ አሰቃቂ የግድያ ወንጀል ፈጽመው አስክሬኗን ቆራርጦ የጣለው ወንጀለኛ በእድሜ ልክ እስራት መቀጣቱን የአዲስ አበባ ፖሊስ ኮሚሽን ገልጿል። የ26 ዓመቷ ወጣት ራሄል በሲቪል ኢንጂነሪንግ የትምህርት መስክ ተመረቃ በስራ ላይ የምትገኝ ወጣት ነበረች። ከተከሳሽ ከድር ሽፈራው ጋር የፍቅር ጓደኝነት እንደነበራቸውና ከቤተሰቦቿ ጋርም እንዲተዋወቅ እንዳደረገችው የአዲስ አበባ ፖሊስ ኮሚሽን በምርመራ ወቅት አረጋግጫለሁ ይላል። መስከረም 25 ቀን 2011 ዓመተ ምህረት ተከሳሽ ከድር ሽፈራው ፍቅረኛው ተከራይታ የምትኖርበት ቤት ሄዶ ተያይዘው እንደወጡና ከዚያ በኋላ ግን ወጣት ራሄል ተመልሳ ወደ ቤት እንዳልመጣች ቤተሰቦቿም መስከረም 27 ቀን 2011 ዓመተ ምህረት ወደ ፖሊስ ቀርበው እንዳመለከቱ የአዲስ አበባ ፖሊስ ኮሚሽን ነው የገለጸው። መስከረም 26 ቀን 2011 ዓመተ ምህረት ከቀኑ 5 ሰዓት ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጀርባ የተቆራረጠ የሰው አካል በሁለት ፌስታል ተጠቅልሎ መንገድ ላይ ተጥሎ ተገኝቷል የሚል መረጃ እንደደረሰውና አስክሬኑም የሴት እንደሆነ በማረጋገጥ ምርመራ ማጣራት መጀመሩን የገለጸው ኮሚሽኑ አስክሬኑ ተጥሎ ከተገኘበት ስፍራ ባሰባሰበው የቴክኒክ ማስረጃ መነሻነት ከድር ሽፈራው በአንድ ወር ውስጥ በቁጥጥር ስር በመዋል ምርመራውን መቀጠሉን አስታውቋል። በተያዘበት ወቅትም የፍቅረኛው የወጣት ራሄል ሞባይል ስልክ እጁ ላይ እንደተገኘና የወርቅ ያንገት ሀብሏንም አድርጎ እንደነበረ ነው ኮሚሽኑ የገለጸው። ከድር ሽፈራው ወንጀሉን ቃል ፈጸምኩም ብሎ ሊክድ ቢሞክርም የኋላ ኋላ ፖሊስ ባደረገው ጥልቅ ምርመራ ቦሌ ክፍለ ከተማ ወረዳ 14 ገርጂ ወፍጮ ቤት ተብሎ በሚጠሩ አካባቢ በሚገኘው መኖሪያ ቤቱ መስከረም 26 ቀን 2011 ዓ ም ከሌሊቱ 10 ሰዓት ገደማ የግድያ ወንጀሉን ፈጽሞባት አስክሬኗን ቆራርጦ በፌስታል ካደረገ በኋላ እንዳይታይ በሻንጣ ውስጥ በመክተት ታክሲ ተኮናትሮ ወስዶ እንደጣለው በማመን ቃሉን ለፖሊስ ሰጥቷል። ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ከድር ሽፈራው በእድሜ ልክ ጽኑ እስራት እንዲቀጣ ውሳኔ አስተላልፎበታል። ዘገባውን ያደረሰን የአዲስ አበባ ፖሊስ ኮሚሽን ነው።